መዝሙር 91 በመጽሐፍ ቅዱስ ላይ በጣም ታላቅ ከሚባሉ ምዕራፎች መካከል አንዱ ነው። ይህንን ምዕራፍ በብዙ ሰዎች ልብ ውስጥ ታገኙታላችሁ። ነገር ግን ልክ እንደ ሌሎች መጽሐፍ ቅዱስ ጥቅሶችና ምዕራፎች በጣም ካልተረዱት ውስጥ ወይንም ሰዎች በትክክል ትርጉሙ ያልገባቸው ምዕራፎች ውስጥ መዝሙር 91 በአንደኝነት ይጠቀሳል። ይህም ምንን ያመለክታል ብለን ከተመለከትን ይህንን ምዕራፍ ስንተረጉም በትክክለኛው መንገድ ለመተርጎም ግዴታ ነገሮችን በመንፈሳዊ ደረጃ ልንመለከት ይገባል። የዛኔ ወደ ትክክለኛው ትርጉም እንደርሳለን። ልክ እንደ ሌሎች ምዕራፎችና ጥቅሶች ሁሉ በዚህ ምዕራፍ ላይም የተቀመጡልን ሚስጥራዊ ነገሮች በሲምቦሊክ ፎርም ቁጭ ብለዋል። ማለትም ደግሞ ሌላ ተተኪ ነገር ተሰጥቷቸዋል፣ እንደ ምሳሌ ማለት ነው። እነዚህን ሚስጥራት የያዙትን ምሳሌያዊ ቃላቶች እንዳለ ወደ ኋላ ተመልሰን ትክክለኛ ትርጉማቸውን ስንመለከትና ለእነዚህ ሚስጥራት ምስጋናችንን ስናቀርብ ወይንም ደግሞ ምን ያህል ዋጋ እንዳላቸው ልብ ስንል የዛኔ ትክክለኛ ጸሎት ይሆናል። ብዙ ጊዜ እንደምንሰማው መዝሙረ ዳዊት ትንሿ መጽሐፍ ቅዱስ ሲባል እንሰማለን። በጣም ብዙ በሚባል ደረጃ መንፈሳዊ እውቀቶችን የምናገኝበት ክፍል ነው። መዝሙር 91 ሳይንቲፊክሊ ወይም ደግሞ በሳይንሳዊ መንገድ መረዳት ከቻለን በሕይወት ዘመናችን ልናነባቸው ከምንችላቸው በጣም ኃይል ካላቸው ጸሎቶች ውስጥ አንዱና ዋነኛው ነው። ሰዎች ከገቡበት ትልቅ የሚባል ችግር ውስጥ የሚወጡት እዚህ ጸሎት ላይ በየቀኑ እየተለማመዱ ስለሆነ ነው። ይህንን ስላችሁ በመንፈሳዊነት ማለቴ ነው። አሁን እያሰባችሁ ይሆናል፣ እስከ ዛሬ ድረስ እኔ በተሳሳተ መንገድ እየተመለከትኩት ነው ወይ ብላችሁ ትጠይቃላችሁ። በተሳሳተ መንገድ ባይባልም ግን ሚስጥራቶቹን ማወቅ ይጠበቅባቸዋል። ከእያንዳንዱ ጥቅስ ጀርባ ያለውን ሚኒንግ ወይንም ደግሞ እውነተኛውን ትርጉም እንድታውቁ ማለት ነው። የዛኔ የጸሎት ዓለማችሁ የበለጠ እየተሻሻለ ይመጣል። በመጀመሪያ ደረጃ ጸሎት ምንድን ነው ብለን ከተመለከትን ጸሎት ማለት ስለ ፈጣሪ ማሰብ ማለት ነው። ብዙውን ጊዜ ፈጣሪን ማናገር ይመስለናል፣ ግን ከዛ በላይ ፈጣሪን ማሰብም ጸሎት ነው። ስለዚህ መጽሐፍ ቅዱስ ላይ አንድ ጥቅስ አንስታችሁ ስለዛ ጥቅስ ማሰብ ስትጀምሩ ትርጉሙ ምንድን ነው እያላችሁ መመራመር ስትጀምሩ እናንተ አታውቁትም እንጂ እየጸለያችሁ ነው። ምክንያቱም ፈጣሪን ለማወቅ እየሞከራችሁ ስለሆነ ትክክለኛና ውጤታማ የሚባለውም የጸሎት አይነት እሱ ነው። ብዙ ጊዜ አንድ ነገር ሲያስቸግራችሁ፣ ከባድ የሚባል ነገር ሲያጋጥማችሁ ወይንም ደግሞ እንዲሁ ፍርሃት ውስጥ ስትቀመጡ ይህንን ምዕራፍ ታነቡትና በአንዴ ውስጣችሁ ሰከን ሲል ሰላም ሲሰማችሁ ትመለከታላችሁ። ነገሮችንም በተለየ ፐርስፔክቲቭ ወይንም ደግሞ እይታ መመልከት ትጀምራላችሁ። እይታችሁ እየተቀየረ ሲመጣ ደግሞ ውጤቶቻችሁም እየተቀየሩ ይመጣሉ። የምትፈልጓቸውም ውጤቶች የሚመጡት በዚህ ምክንያት ነው። ስለዚህ የብዙ ሰዎችን ሕይወት እየቀየረ ያለውን ምዕራፍ በደንብ እንመልከት። እያንዳንዱን ቃልና ከኋላው ያለውንም ሚኒንግ ወይንም ደግሞ ትርጉም እንመለከታለን። ያልገባንን ሚስጥር ማለቴ ነው። ሁሉንም ነገር ስንፈትሽ ቃል በቃል መስመር በመስመር እየሄድን ነው። ነገር ግን መጀመሪያ ያንን ለማድረግ ሙሉውን እናንብበውና ድጋሚ እንመለሳለን። መዝሙረ ዳዊት ምዕራፍ 91 በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋረዳሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል፣ ከሌሊት ግርማ፣ በቀን ከሚበረር ፈላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርብም። በዓይኖች ብቻ ትመለከታለህ፣ የኃጥአንንም ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋልና እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሰዋል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ። በእኔ ተማምነዋልና አስጥለዋለሁ፣ ስሜንም አውቋልና አጋርደዋለሁ። ይጠራኛል እመልስለትም አለው። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለው። ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ምዕራፍ 91 ይህንን ይላል። ታዲያ አሁን ወደ ትርጉሙ እንመጣለን። ብዙ ሰዎች እየሳቱ ያሉት ወይንም ደግሞ ሳይገባቸው እያለፉት ያሉት ምንድን ነው? ከመጀመሪያውን ጀምር። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እዚህ ጋር በልዑል መጠጊያ የሚለው ቃል ምንን ነው የሚያመለክተው? ሃየር ሰልፍ ወይንም ደግሞ ዩሮን ኮንሽስነስ ይባላል።
ማለትም ደግሞ የራሳችሁ ንቃተ ህሊና። በሳይንስ ኦፍ ሪሊጅንም ከተገኙ በጣም ፕራክቲካል ወይንም ደግሞ ተግባራዊ ከሚባሉ ግኝቶች ውስጥ ይሄ ቀዳሚው ነው። አሁን የሰዎች ስህተት የቱ ጋር ይጀምራል ካላችሁ በእንግሊዘኛው መጽሐፍ ቅዱስ The Secret Place ወይንም ደግሞ በአማርኛው በልዑል መጠጊያ የሚለው ቃል በብዙ ሰዎች ግንዛቤ ከራሳቸው ውጪ እንደሆነ ነገር አድርገው ይመለከቱታል። ባህር ማዶ ከነሱ ውጪ ያለ ነገር፣ ከነሱ የራቀ ነገር ወይንም ደግሞ በሰማይ ላይ ያለ። እዚች ጋር ምን ሰራት አንድ ስህተት ሙሉ ለሙሉ ተስፋችንን የምትገለው ስህተት ነች። ምክንያቱም ምን ጸልየው ጸሎት እንዳለ፣ ምን ለምነው ልመና እንዳለ ከኛ ውጪ ያለ ነገር አድርገን እንመለከተውና ከዛ ነገር ጋር ኮንታክት ካልሌለን ማለትም ደግሞ ከዛ ነገር ጋር ካልተገናኘን የጸለየነው ጸሎት ምንም እንዳልደረሰ መስሎ ይሰማናል። ይህ ማለትም ከፈጣሪ ጋር የሆነ መገናኘትን እንጠብቃለን ማለት ነው። ፈጣሪን ስናስበው ከኛ ውጪ ያለ ነገር አድርገን እንመለከተዋለን። ጸሎታችንንም ሰራ ብለን እንድናስብ ያንን ኮንታክት ወይንም ደግሞ ግንኙነት እንፈልጋለን። ማለትም በየሆነ መንገድ እንዲታይልን እንዲታወቀን ማለት ነው። ከፈጣሪ ጋር ደግሞ መገናኘት ከፈለግን መገናኘት ምንችለው በውስጣችን ውስጥ ነው እንጂ ውጪ ይሁን በመመልከት አይደለም። ስለዚህ ሁልጊዜ ለፈጣሪ እየጸለይን ነው ብለን ውጪ ይሁን ለመመልከት ብንሞክር ፈጣሪ በውስጣችን ያለው እኛ ግን ፍለጋችን ውጪ ነው። ስለዚህ እዚህ ጋር ውድቀት ይመጣል ወይንም ደግሞ ፌሊየር ይመጣል። ውድቀት ያልኩት ጸሎታችን አይሰማም ይያልኩ ሳይሆን እኛ መጀመሪያ ያስቀመጥነው ኦብጀክቲቭ አልተሳካም። ያቀድነው ፈጣሪን ማግኘት ነው። ፈጣሪን ደግሞ ልናየው አንችልም። ስለዚህ አልተሳካልንም ብለን እናስባለን። ጸሎታችንም ያልተሰማ ይመስለናል። ፈጣሪ በውስጣችን ያለው እንጂ ከኛ ውጪ ያለ ነገር አይደለም። መጽሐፍ ቅዱስ ላይም በተደጋጋሚ የተጻፈልን ይህ ነው። የመጽሐፍ ቅዱስ ፋውንዴሽን ወይንም ደግሞ መሰረትም የሆነው ለዚህ ነው። አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ተብሎ የተጻፈልን ለዚህ ነው። አሁን እያሰባችሁና እየጠየቃችሁ ከሆነ የእግዚአብሔር መንግስት የት ነው ካላችሁ በውስጣችሁ ውስጥ ነው የሚገኘው። ምክንያቱም ፈጣሪ በውስጣችን ውስጥ ስላለ። በሌላ ክፍል ላይም ቃሉ እንደዚህ ይላል፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተ በስውር ላለው አባትህ ጸልይ። የዚህንም ትርጉም ከጠየቃችሁኝ ከራሳችሁ ሐሳቦች ከራሳችሁ ኮንሽስነስ ወጣ ብሉ እያለን ነው። ትኩረታችንን ውጫዊ በሆኑ ነገሮች ላይ ሳናደርግ እንዳለ ትኩረታችንን እንሰበስብና ፈጣሪ ላይ እናደርጋለን። ወደ እልፍኝህ ግባና መዝጊያውን ዝጋ ማለት ያ ነው። ሐሳቦቻችሁን እንዳለ አውጥታችሁ በሩን ዝጉት። እዚህ ጋር ከተግባባን አሁን ወደ ቀጣዩ ማለፍ እንችላለን ማለት ነው። በአምላክ ጥላ ውስጥ ያድራል ማለት በፈጣሪ ጥበቃ ስር መሆን ማለት ነው። ይሄ ግልጽ ነው። ስለዚህ እለት ተእለት በምናደርገው ሙከራ ማለትም ደግሞ እለት ተእለት ሐሳቦቻችንን እያወጣን ሙሉ ለሙሉ ትኩረታችንን ለፈጣሪያችን ስንሰጥ በሱ ጥበቃ ስር እናድራለን፣ እሱም ከኛ ጋር ይሆናል ማለት ነው። ምዕራፍ 91 ሁለተኛው ቁጥር ላይ ስንመጣ ደግሞ እንዴት ይሄኛው ጸሎት ለሁሉም ሰው እንደሚሆንና እናንተንም እንደሚያካትት ያሳየናል። በአጻጻፉ ማለቴ ነው። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ ይላል። እዚህ ጋር አምላኬ የሚለው ቃል ፈጣሪን ያመለክታል። በደንብ ጠልቀን ስንመለከት ደግሞ እናንተ የምታውቁት እውነታ ማለት ነው። እናንተ የምታውቁት እውነታ ደግሞ the presence of God ወይንም ደግሞ የእግዚአብሔር መገኘት ነው። ምክንያቱም እሱ ሁሉን አዋቂ ነው። አሁን እዚህ ጋር ጥያቄ እየጠየቃችሁ ይሆናል፣ እንዴት ነው ኖሌጅ እና ፕሬዘንስ አንድ የሚሆኑት? ማለትም ደግሞ እውቀትና መገኘት እንዴት አንድ ይሆናል? ኖሌጅ በሁለት ይከፈላል። ማለትም ደግሞ እውቀት አንደኛው ኢንተሌክቹዋል ነው፣ ሁለተኛው ደግሞ እውነተኛ ነው። እውነተኛ እውቀት ደግሞ ምንድነው? ኤክስፒሪየንስ ነው። እውቀታችን ከልባችን የመጣ ሲሆን እውነተኛ ነው። ከአይምሯችን የመጣ ከሆነ ደግሞ ኢንተሌክቹዋል ይባላል። የአንድ ሰው ሃየር ሰልፍ ወይንም ደግሞ ሪል ሰልፍ የሚባለው ለዚህ ነው። ሙሉ ለሙሉ መንፈስ ነው፣ ከፈጣሪ ጋር አንድ ነው። ምንም የለየው ነገር የለም። አብዛኛው ጊዜ ሰዎች ደግሞ ይህንን ኃይል ወይንም ደግሞ ይህንን እውቀት ከላይ ከላይ ብቻ ነው የሚያውቁት። ይህንን ኤክስፒሪየንስ በመጀመሪያ ደረጃ ኢንቱዊሽን ይሉታል። ማለትም ደግሞ ውስጣዊ ድምፅ። ከዛም ሳይንቲፊክል በሆነ መንገድ ማለትም ጸሎቱን በደንብ ተረድተው ከቃሉ ጀርባ ያለውን ትርጉም እያወቁ ሲጸልዩ ደግሞ ኢንቱዊሽን የተባለው ነገር እየተገለጠና ጥርት ያለ የውስጣቸው ድምፅ ሆኖ ይመጣል። ያ የሚሆነው ግን ፍሪኩዌንትሊ ሲሆን ነው። ማለትም ደግሞ በየጊዜው ሲጸልዩት ኢንቱዊሽን የተባለው ነገር ፕሬዘንስ ኦፍ ጋድ ሆኖ ቁጭ ይላል። የዛኔ የእግዚአብሔርን መገኘት ልብ ማለት ትጀምራላችሁ፣ ይታወቃችኋል። አምላካችሁ ወይንም ደግሞ አምላኬ የምትሉት የዛኔ ነው ማለት ነው። ነገር ግን አሁን አስተውሉ። ይህ ነገር እስኪሰማችሁ ወይንም ደግሞ የፈጣሪ መገኘት እስኪታወቃችሁ ድረስ ጸሎታችሁ አይሰማም እያልኩ አይደለም። በደንብ ይሰማል።
እናንተ ልብ ብላችሁ ወደሱ ለመቅረብ መሞከራችሁ ብቻ ለሱ በቂ ነው። ወደሱ ቀርባችሁ የሱን ቃል እየደጋገማችሁ ወደሱ ለመጠጋት መሞከራችሁ እግዚአብሔርን በህይወታችሁ በሥራ ላይ ነው ማለት ነው። እግዚአብሔር ደግሞ በህይወታችሁ ላይ እየሰራ ከሆነ ሁልጊዜም ውጤት ይዞ ነው የሚመጣው። በእርሱ መታመናለሁ የሚለው ቃል ምንም ያህል ብትጨነቁ፣ ምንም ያህል ነገሮች ከባድ ቢሆኑባችሁ፣ ምንም ያህል ውስጣችሁን ጥርጣሬ ቢሞላው፣ ቆማችሁ ወደሱ ለመመልከት መሞከራችሁ ወደሱ ለመጸለይ መሞከራችሁ የሚያስፈልጋችሁን እምነት እንዲያዛችሁ ያሳያል። እናንተ በህይወታችሁ ማዕበል ውስጥ ሆናችሁ እናንተ የምትፈልጉትን ውጤቶች ለማግኘት ወደሱ ደጃፍ ስታቀኑ ያቺ የምታስፈልጋችሁን የስናፍጭ ቅንጣት እምነት ይዛችኋል ማለት ነው። ባጭሩ ፈጣሪን ለማመን ዝግጁ ናችሁ፣ ቆርጣችሁም ተነስታችኋል ማለት ነው። ያቺ በቂ ነች። የተሰጣችሁን ነጻ ፍቃድ ወደሱ ለመጠጋት ተጠቀማችሁበት። ነጻ ፍቃዳችሁ መለኮታዊ ኃይላችሁ ነው። በመንፈሳዊ ዓለም ውስጥ የራሱ የሆነ ቦታ አለው ማለት ነው። ነጻ ፍቃድን ስንጠቀም ለእንጸልይ ነው ወይስ ላንጸልይ? ይህንን እንወስንበታለን። ልንፈራ ነው ወይስ ልናምን? ይህንንም መወሰን ይጠበቅብናል። በምን? በነጻ ፍቃዳችን። ወደ ፈተናም ስንሄድ ማለትም ፈተና ሲጠጋንም ለፈተና እጃችንን እንሰጣለን ወይስ በዛ ፈተና ላይ ጸሎት እናደርጋለን? ያም በነጻ ፍቃዳችን ስር ነው። ብዙ ጊዜ ሰዎች በፈተና ፊት የሚወድቁት ደግሞ ለምንድን ነው? ለፈተና እጅ ሰጥተው እኮ አይደለም፣ ነገር ግን ያንን ፈተና ራሳቸው ልፋለሙ ብለው ሲወስኑ ነው። ራሳቸው ከተፋለሙት ደግሞ በጣም ደካማ ስለሆኑ ይወድቃሉ። ነገር ግን ወደ ፈተና ሲሄዱ ወደ እግዚአብሔር ጠጋ ብለው እሱ እንዲያግዛቸው ቢጠይቁት እሱ ያደርገዋል፣ ከፈተናውም ያወጣቸዋል። እዚህ ዓለም ላይ የሚከሰቱብን ነገሮች እንዳለ እኛን ያሸንፉናል ማለት አይደለም። ከነዛ ሁሉ በላይ ነን። ነገር ግን ከነዛ ሁሉ በላይ የሚያደርገን ነጻ ፍቃዳችን ነው። ወደ ፈጣሪ እንድንቀርብ ወደ ፍቅሩም እንድንጠጋ ከፈለግን ያንን ማድረግ አለብን። እሱም ነጻ እያወጣን ይመጣል። አሁን በዚህ ምዕራፍ ቁጥር 1ና ቁጥር 2 ላይ በራሳችሁ በኩል ማድረግ ያለባችሁ ነገር ተነግሯችኋል። ግልጽ በሆነ መንገድ ሲምቦሊክ በሆኑ ቃላቶች ተጽፏል። ከታች ደግሞ ሚኒንጉን ወይንም ደግሞ ትርጉሙን እናንተ አግኝታችሁታል። ስለዚህ ማድረግ ያለባችሁ ነገር ጠንቅቃችሁ ታውቃላችሁ ማለት ነው። የራሳችሁን ፋንታ በደንብ አድርጋችሁ ተወጣችኋል። 1ና 2ን ጨረሳችሁ። ወደ 3 ስንመጣ 1ና 2 ላይ የተጻፉትን ነገሮች ስላደረጋችሁ ፈጣሪም ለእናንተ ቃል የገባላችሁን ነገር እንደሚያደርግላችሁ ይነግራችኋል። ማረጋገጫ ማለት ነው። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። አሁን እዚህ ጋር ከአዳኝ ወጥመድ ከሚያስደነግጥም ነገር የሚለው ቃል ምንን እያመለከትን ነው ካልን እዚች ዓለም ላይ ሊያጋጥሙን የሚችሉን ማንኛውም አይነት ከባድ ነገሮች ማለት ነው። ማቴሪያል ወይንም ደግሞ ቁሳዊ ነገር ሊሆን ይችላል፣ ሰብአዊ የሆነም ነገር ይሆናል፣ ወይንም ደግሞ ስፒሪቹዋሊ ወይም መንፈሳዊ የእናንተን ደህንነት አደጋ ላይ የሚጥለውን ማንኛውንም ነገር ያስወግድላችኋል። አንዴ እሱን ለማመን ተዘጋጅታችሁ ቆርጣችሁ ተነስታችኋል። ስለዚህ ፈጣሪን ካመናችሁ ፈጣሪም ደግሞ እናንተን ለመጠበቅ እናንተን ከክፉ ነገር ለማዳን ሁልጊዜም ይኖራል ማለት ነው። ትቷችሁ አይሄድም። ከዛም ደግሞ ቁጥር 4 ላይ እውነት እንደ ጋሻ ይከብሃል የሚል ነገር አለ። ስለ ፈጣሪ እውነታ ማወቅና ስለ ሰው ልጅ እውነታ ማወቅን ይመለከታል። አንድ ሰው በመለኮታዊ እውነታ አንድን ነገር ሊያደርግ አይችልም። ያንን ነገር ማድረግ የሚችለው እውነታውን በመጀመሪያ ደረጃ በማወቁ ብቻ ነው። የዮሐንስ ወንጌል ላይ እውነትንም ታውቃላችሁ እውነትም አርነት ያወጣችኋል ብሏችኋል። ስለዚህ እስካሁን እያወራን ያለነው ነገር ላይ ግልጽ ነን ማለት ነው። አሁን እንለፍ። ቁጥር 5ና ቁጥር 6 ላይ ደርሰናል። ከሌሊት ግርማ፣ በቀን ከሚበርር ፈላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔንም አትፈራም። አምስተኛውና ስድስተኛው በተጨማሪም ደግሞ ወደ ታች ወረድ ስንል 13ኛው ቁጥር ላይ የተጻፉት ነገሮች እንዳለ የአንድን ሰው ልጅ ሳይኮሎጂካል ኔቸር ወይንም ስለ ልቦናዊ ተፈጥሯቸውን የሚያሳይ ክፍል ነው። ምንን በተመለከተ እያላችሁ ከጠየቃችሁ ኮንሽስ እና ሰብኮንሽስ ማይንድ ከእነዚህ ቃላቶች ጀርባ ያሉት እውነታዎች ናቸው። ማለትም ደግሞ ትክክለኛው ሚኒንግ በተግባራዊ ዓለም ውስጥ ሁሉም ችግር ማለት ይቻላል ከሁለቱ ሊያልፍ አይችልም። ወይ ኮንሽስ ውስጥ ነው አሊያም ደግሞ ሰብኮንሽስ ማይንድ ውስጥ አለ። ችግሮችንም ስንጋፈጥ ከኮንሽስ ጀምረን ወደ ሰብኮንሽስ ነው የምንሄደው ማለት ነው። ቁጥር 5 ላይ ከሌሊት ግርማ፣ በቀን ከሚበርር ፈላጻ የሚለው ክፍል አንድ ነገር ብቻ እያመለከተን ያለው ኮንሽስሊ ማንኛውንም ችግር ብላችሁ የጠራችሁትን ነገር ያመለክታል። ይህ ማለትም እናንተ ልብ ያላችሁት ያስተዋላችሁት ነገር ማለቴ ነው። ምሳሌ ስጠን ካላችሁ አካላዊ ህመም፣ የስራ ችግር፣ የቢዝነስ ችግር፣ ከሌሎች ሰዎች ጋር አለመግባባት፣ ከሌሎች ሰዎች ጋር ችግር ውስጥ መግባት ወይንም ደግሞ የመሳሰሉት። ቁጥር 5 ላይ እየተባለ ያለው ነገር በቀላሉ ያጋጠማችሁን ችግር እናንተ ታውቁታላችሁ ነው። ችግራችሁ ምንድን ነው ብዬ ብጠይቃችሁ ለዛ ችግር መልስ ትሰጡኛላችሁ። ይሄ ነው ችግር ብላችሁ
ያ ደግሞ conscious problem ይባላል። ያንንም ችግር ደግሞ እንደምንም ብላችሁ ማምለጥ ወይንም ደግሞ መጋፈጥና ከችግሩ በላይ ሆናችሁ መገኘትን ትፈልጋላችሁ። በመጽሐፍ ቅዱስ ላይ በቀን ከሚበርር ፈላጻ የተባለው የምታውቁት ችግር ስለሆነ ነው። አይታችሁታል። ከለሊት ግርማ ወይንም ደግሞ በጨለማ ከመሄድ ክፉ ነገር ተብሎ የተጻፈው ደግሞ እናንተ ማታውቁት ችግር ነው። እናንተ ያላያችሁት፣ እናንተ ያልተገነዘባችሁት ችግር ሰብኮንሸስ ማይንዳችሁ ውስጥ ቁጭ ብሎላችኋል። ቃሉን የምታዩበት አንደኛው መንገድ ይሄ ነው። ሁለተኛው ደግሞ ያልተጠበቃችሁት ነገር በውጪው ዓለም ላይ ሲፈጠር ሳይኮሎጂካሊ ብዙ ነገሮችን ተመረናል፣ ለመገንዘብም ችለናል። ያልተጠበቅናቸው ችግሮችም የሚመነጩት ከሰብኮንሸስ ማይንድ ነው የሚል ነገርንም አይተናል። እኛ ደግሞ የምንኖረው በኮንሸስ ማይንዳችን ስራ ስር ስለሆነ ሰብኮንሸስ ማይንዳችን ውስጥ እየተፈጠረ ያለውን ነገር አናውቅም። ምክንያቱም ሰብኮንሸስ ማይንድ ስንተኛ ነው አዌክን የሚሆነው ወይንም ደግሞ ወደ ስራ የሚገባው። አሉብን ብለን ያላሰብናቸው ችግሮች ሰብኮንሸስ ማይንድ ውስጥ ራሳቸውን እያደራጁ ነው። ያልጠበቅናቸው ችግሮች የተባሉት በመጽሐፍ ቅዱስ ላይም ከለሊት ግርማና በጨለማ ከመሄድ ክፉ ነገር ተብሎ የተጻፈው ይህንን ለማመልከት ነው። እናንተ ያላያቸው እናንተ ውስጥም ያልሆኑ ችግሮች ሊመጡ ይችላሉ። በውጭ ዓለም ውስጥ በምትኖሩበት ዓለም ውስጥ የሚፈጠሩ ነገሮች ማለት ነው። ምናልባት እየመጣ ያለ አደጋ ይኖራል፣ ወይንም ደግሞ እናንተ ማታውቋቸው ሰዎች ኋላ ያቀዱላችሁ ክፉ ነገሮች ይኖራሉ። እሱንም ከግምት ውስጥ አስገቡ፣ ምክንያቱም እሱንም ይመለከታል። ብዙ ጊዜ እንደምንገነዘበው የቢዝነስ ፓርትነር ወይንም ደግሞ የስራ አጋራችሁ ለእናንተ ውድቀት እየተጋ ሊሆን ይችላል። ያንንም አይታችሁት ስላልገመታችሁ ያወቃችሁትም ችግር ስላልሆነ ያልታወቀ ወይም ያልተገነዘበ ችግር ይባላል ማለት ነው። ሂደን ትሩዝ ወይንም የተደበቁ እውነታዎችን ጥልቅና በጣም ግልጽ በሆነ መንገድ እያስረዳን የሚቀጥልልን በ20ኛው ክፍለ ዘመን ይኖር የነበረ ኢመት ፎክስ የተባለ አይሪሻዊው ስፒሪቹዋል ሊደር ነው። ደቂቃው በጣም እንዳይረዝምባችሁ በሚል ሁለተኛውን ክፍል ለቀጣይ ቪዲዮ አዘጋጅቼላችኋለሁ። እስከዛው ድረስ ቻው።